ገድለ ሊቀ ሰማዕት ቅዱስ መርቆሪዮስ ምዕራፍ 4። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምናለሁ። ፊሎፓዴር ትርጉሙም የአብ ወዳጅ የሆነ መርቆሪዮስ ኅዳር 25 ቀን ሰማዕትነትን ተቀበለ። ሁለተኛም ትርጉሙም የኢየሱስ ክርስቶስ አገልጋይ ማለት ነው። ይህ ቅዱስ የአባቱና የአያቱ ሀገር ከሆነች ከእስሊጦስ ሀገር ሰዎች ተወለደ። የተወለደበትና ያደገበት ሀገር ሮሜ ነው። የአባቱ የአያቱና የዘመዶቹ ስራም አደን ማደን ነበር። ከእለታት አንድ ቀን አባቱና አያቱ እንደ ልማዳቸው አደን ለማደን መጡ። የአውሬ ምልክት ያላቸው ሰዎችም ሁለት ሰዎችን አገኙና አያቱን በሉት። ዳግመኛም አባቱን ለመብላት ፈለጉ። ነገር ግን የእግዚአብሔር መልአክ እንዳይበሉት ከለከላቸው። አትንኩት፣ ከእርሱ መልካም ፍሬ ይወጣልና አላቸው። ከዚህ በኋላ የእግዚአብሔር መልአክ ዙሪያቸውን በእሳት ከበባቸው። በተቸገሩ ጊዜ ወደ ቅዱስ መርቆሪዎስ አባት መጡና ሰገዱለት። ያን ጊዜ እግዚአብሔር ከአውሬነት ወደ ሰብአዊነት ለወጣቸው። እንደ በጎችም ደጎች ሆኑ። ወደ ሀገሩም ከእርሱ ጋር ገቡ። ከዚህ በኋላ ቅዱስ መርቆሪዮስን ወለደው። ስሙንም ፊሎፓዴር ብሎ ሰየመው። የአውሬ መልክ ያላቸው ሰዎችም ከእነርሱ ዘንድ ብዙ ዘመን ከተቀመጡ በኋላ ክርስቲያኖች ሆኑ። የቅዱስ መርቆሪዮስ አባቶች ድሮ የማያምኑ ነበሩ። ወደ ክርስትና ከተመለሱ በኋላ ግን አባቱን ኖህ፣ እናቱን ታቦት፣ ፊሎፓዴርን መርቆሪዮስ ብለው ሰየሟቸው። የአውሬ መልክ ያላቸው ሰዎችም መልአኩ ተገልጦ እንደ ተናገራቸው ለአባቱና ለቅዱስ መርቆሪዮስ ታዛዦች ሆኑ። ንጉሱም ዜናቸውን ሰማ። እግዚአብሔር በንጉሱ ፊት ከአውሬነት ፍጥረትነታቸው መለሳቸው። ንጉስ ያቀረበላቸውን አውሬዎች ሁሉ አጠፏቸው። ንጉሱ ይህንን ባየ ጊዜ እነሱን ፈጽሞ ፈራቸው። ንጉስ የአውሬነት ፍጥረታቸውን ከእነርሱ አስወግዶ ወደ ሰው ልጅ ፍጥረት ይመልሳቸው ዘንድ እግዚአብሔርን እንዲለምን የቅዱስ መርቆሪዎስን አባት ለመነው። እርሱም እግዚአብሔርን ለመነ። ክብር ምስጋና ይግባውና አውሬነታቸውን ለውጦ እንደ ሰው ልጅ ፍጥረት ሆኑ። ከዚህ በኋላ የቅዱስ መርቆሪዎስን አባት ወስዶ የሰራዊቱ አለቃና ገዥ አድርጎ ሾመው። እነዚህ አውሬ መልክ ያላቸው ሰዎች ይታዘዙታል፣ ሁሉም የሀገር ሰዎች ግን ይፈሯቸዋል። ከዚህ በኋላ ከሃዲ ንጉስ ተነሳ። ንጉሱንም ይጣላው ዘንድ ተመኘ። ንጉስ እነዚህን የአውሬ መልክ ያላቸውን ሰዎች አግባብተው አሳምነው ወደ እርሱ ያመጧቸው ዘንድ ጭፍሮቹን ላከ። ይህ ከሃዲ ንጉስ የቅዱስ መርቆሪዎስ አባት ያለበትን ሀገር ንጉስ ለመውጋት ስለፈለገ ለማሳመን ሞከረ። ያን ጊዜ እነዚህ አውሬ መልክ ያላቸው ሰዎች ላይ ተቆጣ። አንዱን ገደለው፣ ሰማዕትም ሆነ። ሌላው ግን ሸሸ። የቅዱስ መርቆሪዎስ አባት ወደ አገሩ በተመለሰ ጊዜ ልጁንና እናቱን ፈለጋቸው፣ ነገር ግን አላገኛቸውም። ንጉስ የቅዱስ መርቆሪዎስ አባት በጦርነት ላይ እንደሆነ በሰማ ጊዜ የቅዱስ መርቆሪዎስን እናት ለማግባት ይወስዳት ዘንድ አሰበ። ከንጉስ ጭፍሮች አንዱ ስለ እርሷ ንጉስ ያሰበውን ባወቀ ጊዜ ለቅዱስ መርቆሪዎስ እናት ሄዶ ነገራት። ይህንን በሰማች ጊዜ በስውር ከአገር ያወጣት ዘንድ ለመነችው። እርሷም ከልጇ ከቅዱስ መርቆሪዎስ ጋር ወጣች። አባቱ ሚስቱና ልጁን በፈለጋቸው ጊዜ አላገኛቸውም። በእነርሱ ዘንድ የሆነውንም ማንም አላስረዳውም። ንጉስ ከእርሱ ጋር በሚኖሩ የአውሬ መልክ ያላቸው ሰዎች የተነሳ ይጠራጠረዋልና ይፈራውም ነበር። በተበሳጨ ጊዜም በአገሩ ሁሉ ይልካቸዋል፣ እነርሱም ያጠፏቸዋል። ንጉስ ሚስቱን ለማግባት ያሰበውንና የሆነውን ሁሉ እንዳይነግሩት አዘዘ። ከዚህ በኋላ በንጉሱ ላይ ጠብ ተነሳ። የመርቆሪዎስ አባት በውጊያው ተሰለፈና ከዚያ ተማረከ። ነገር ግን በእግዚአብሔር ፈቃድ የሮሜ ሀገር ንጉስ ክርስቲያን ስለሆነ የቅዱስ መርቆሪዎስን አባት ክርስቲያን እንደሆነ ባወቀ ጊዜ ራራለት፣ ሊገድለውም አልፈለገም። በመርዶሳውያን ሀገር ሁሉ ገዢ አድርጎ ሾመው።
በእግዚአብሔር ፈቃድ ቅዱስ መርቆሪዮስና እናቱ በሮም ሀገር ውስጥ ይኖሩ ነበር። አባቱ ቤተ ክርስቲያን በደረሰ ጊዜ ቅዱስ መርቆሪዮስ እናት አየችው። ባሏ እንደሆነም አወቀች። እርሱና ጭፍሮቹ ከነበሩበት ቦታ አንድ ቀን በእንግዳ ቤቱ ፊት በወጡ ጊዜ የብፁዕ መርቆሪዮስ እናት ወሰደችው። በባለ ስልጣናት ፊት የሚለብስ ያማረ ልብስም አለበሰችው። በገዡ በአባቱ ፈረስ ተጭኖ እንዲሄድም አዘዘች። በመኮንኑ ፈረስ በተጫነ ጊዜ ወታደሮቹ ይዘው ከመኮንን አባቱ ዘንድ አደረሱት። እርሱም ልጁ እንደሆነ አላወቀምና ተቆጣው። የመርቆሪዮስ እናት ወደ እርሱ ወደ ባሏ መጣች፣ ነገር ግን ሚስቱ መሆኗን አላወቀም። ጌታዬ ሆይ እኛ ስደተኞች ነንና አንተም ስደተኛ እንደሆንክ ባወቅሁ ጊዜ ያንተ ልጅ ይሆን ዘንድ አሰብኩ አለችው። ተጠራጠረ። ከየት እንደ መጣች ጠየቃት። ሚስቱ እንደሆነች ነገረችው። ያን ጊዜ አወቃት። ልጁም መርቆሪዎስም አወቀው። ያንን የእንግዳ ቤተ ክርስቲያን አደረገው። በውስጧም በአንድነት ተቀመጡ። አባቱና እናቱ በሞቱ ጊዜ ንጉሥ ቅዱስ መርቆሪዎስን ወስዶ በአባቱ ምትክ በመርዶሳውያን ሀገር ላይ ገዢ አድርጎ ሾመው። ቅዱስ መርቆሪዎስ ገዢ ሆኖ በተሾመ ጊዜ አውሬ መልክ ያላቸው ሰዎች ነበሩ። በውጊያ በጦርነት ጊዜም ከእርሱ ጋር ይሰለፋሉ። ጦርነት በሚያደርጉ ጊዜም እግዚአብሔር እንደ በፊቱ የአውሬ ፍጥረትነታቸውን ይመልስላቸዋል። ማንም ሊፈታተናቸው አይችልም። ለዚህ ለቅዱስ መርቆሪዎስ ታላቅ ኃይልና ብርታት ተሰጠው። ይህ መርቆሪዎስ ከፍ ከፍ አለ፣ ከቤተ መንግሥት ሰዎችም ዘንድ ክብር አገኘ። ያን ጊዜ ጣዖት የሚያመልክ ስሙ ዳኬዎስ የሚባል ንጉሥ በዚያ ዘመን ነገሰ። ከበርበር ጠላቶች ተነሱበት። ሰራዊቱን ሰብስቦ ከእርሱ ጋር ሊዋጋ መጣ። እነርሱ ግን እንደ ባህር አሸዋ ብዙዎች ነበሩ። ንጉሡ ደነገጠ፣ ፈራ። ቅዱስ መርቆሪዎስም ንጉሡን አትፍራ፣ እግዚአብሔር ጠላቶቻችንን ያጠፋልናል ከእጃችንም ይጥላቸዋል አለው። በጦርነቱ ጊዜ እግዚአብሔር መልአክ የተሳለ ሰይፍ በእጁ ይዞ በፊቱ አይቷልና እርሱም መርቆሪዎስ ሆይ ስማ፣ አትፍራ አለው። ከዚህ በኋላ የሚያበራ ነጭ ልብስ የለበሰ በእጁ የተሳለ ሰይፍ የያዘ ሰው ታየው። ጠላቶችህን ባሸነፍክ ጊዜ እግዚአብሔር አምላክህን አስበው በማለት ሰይፉን ሰጠው። ያን ጊዜም ጠላቶቹን አሸንፎ በታላቅ ደስታ ወደ ቤቱ ተመለሰ። ከዚህ በኋላ የሚያበራ ብሩህ የሆነ መልአክ ተገልጦ የእግዚአብሔር አምላክህን ስም ለምን ረሳህ? ለምንስ አላሰብከውም? አለው። ጦርነቱ በተፈጸመ ጊዜ ንጉሥ ዳኪዎስ በአማልክቶቻቸው ከሰራዊቱ ጋር ዕጣንን ለማጠን ለማሳረግ ፈለገ። መርቆሪዎስ ግን ዘገየ። ከንጉሡ ጋርም ወደ ጣዖቶቹ ቤት ለበዓል አልመጣም። እነሱም ቅዱስ መርቆሪዎስ ከሰራዊትህ ጋር አልመጣም፣ በአማልክቶች ዕጣን ማሳረግም ጊዜ አልነበረም ብለው ለንጉሥ ዳኪዎስ አስረዱት። ያን ጊዜ ንጉሥ ሰራዊቱን ልኮ መርቆሪዎስን ወደ እርሱ አስመጣው። ከእርሱ ጋር ያለውን ፍቅርም ከልቡ አስገረመው። ለምን የኔን ፍቅር ረሳኸው? ለምን ለአማልክቶች ዕጣን ለማሳረግ ከእኔ ጋር አልመጣህም? አለው። ያን ጊዜ ቅዱስ መርቆሪዎስ ቅናቱንና ልብሱን በንጉሡ ዳኪዎስ ፊት ወረወረለት። እኔ ጌታዬ ኢየሱስ ክርስቶስንም አልክደውም፣ ለርኩስ ጣዖትም አልሰግድም አለው። ንጉሥ ዳኪዎስ ይህን በሰማ ጊዜ ፈጽሞ ተቆጣ። በእርጥብ ዱላና በጠፍር ጅራፍ እንዲደበድቡትና እንዲገርፉት አዘዘ። ይህንንም በእርሱ ላይ አደረጉ። ያን ጊዜ ንጉሥ የአገር ሰዎች ስለ እርሱ እንዳይነሱበት ስለፈራ በብረት አሰረው። ቀጰዶቅያ አውራጃ ወደምትገኘው ቂሳሪያ ላከው። በዚያ ይፈርዱበት ዘንድና ራሱን በሰይፍ ይቆርጡት ዘንድ አዘዘ።
ገድሉንም ፈጸመ። በመንግስተ ሰማይ የምስክርነት አክሊልንም ተቀዳጀ። የማያልፍ ሰማይ አክሊልን ተቀዳጀ። በኋላ ወደ ዘላለም ህይወት ገባ። በዓለም ዳርቻ ሁሉ ቤተ ክርስቲያን ተሰራለት፣ ታነጸለት። እግዚአብሔርም ታምራትና ድንቅ ነገርን በውስጡ ገለጠበት። የቅዱስ መርቆሬዎስ ጸሎቱና በረከቱ ለዘላለሙ ከእኛ ጋር ይሁን፣ አሜን። ተአምር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ የኢየሱስ ክርስቶስ ምስክር የሆነውን የቅዱስ መርቆሬዎስን ተአምር እናገራለሁ። ጸሎቱና በረከቱ ከእኛ ጋር ይሁን፣ አሜን። ከተአምራቶቹ መካከል አንዱ እንዲህ ይነገራል። በቀጳዶቅያ በቂሳሪያ በተሾመ በኤጲስ ቆጶስ ቅዱስ ባስሊዮስ ዘመን ኡሊያኖስ በነገሰ ጊዜ ጌታችን ክርስቶስን ካደ። ከቅዱስ ባስሊዮስ ተአምራት በአንዷ ውስጥ እንደ ተጻፈው ከሃዲው ኡሊያኖስ በጌታችን በክርስቶስ የሚያምኑበትን ከባድ ስቃይ ያደረሰባቸው። በቅዱስ ባስሊዮስ ላይም ተቆጣ፣ አሰረውም። በክርስቲያኖች ላይ ከባድ ስራ ባበዛባቸው ጊዜ ቅዱስ ባስሊዮስ ስለ ከሃዲው ኡሊያኖስ ወደ እግዚአብሔር ይጸልይ ለምንም ጀመር። ወደ ቅዱስ መርቆሬዎስም ለመነ። እግዚአብሔር ጸሎቱን ሰማና ታላቁን ሰማዕት ቅዱስ መርቆሬዎስን ላከለት። በፈረስ ተጭኖ መጣና ከሃዲው ኡሊያኖስን አንገቱን በጦር ወጋው። በፋርስ ምድር በውጊያ በክፉ አሟሟት ሞተ። ቅዱስ ባስሊዮስ ይህን ራእይ በቅዱስ መርቆሬዎስ ላይ ባየ ጊዜ ፈጽሞ ደስ አለው። የታላቁ ሰማዕት የቅዱስ መርቆሬዎስ አካል ስጋ ያለበት ቦታ ተገልጦለት እየጸለየና እያደነቀ ገባ። ያን ጊዜ የቅዱስ መርቆሬዎስ ሰይፍና ጦር ከቅዱስ መርቆሬዎስ ስዕል ስር ያለው ቦታ እስኪመላ ድረስ ከእርሱ ብዙ ደም እየፈሰሰ ወደ ቦታቸው ተመለሰ። ያን ጊዜ ቅዱስ ባስሊዮስ ጮኸ፣ የክርስቶስ ሰማዕት ሆይ የእውነት ጠላት የሆነውን ኡሊያኖስን ገደልከውን? አለ። ቅዱስ መርቆሬዎስ በቅዱስ ባስሊዮስ ፊት አዎን ገደልኩት እያለ በስዕሉ ላይ ራሱን ዘንበል አደረገ። ቅዱስ ባስሊዮስ የእግዚአብሔርን ክብርና ምስጋና ኢየሱስ ክርስቶስ ሰማዕት የሆነውን የቅዱስ መርቆሬዎስን ብዙ ተአምርና ድንቅ ስራን አደነቀ። ጸሎቱና በረከቱ ከእኛ ጋር ለዘላለሙ ይሁን፣ አሜን። ተአምር ሁለት የኢየሱስ ክርስቶስ ሰማዕት የሆነ የቅዱስ መርቆሬዎስ ተአምር ይህ ነው። ጸሎቱና በረከቱ ከእኛ ጋር ይሁን ለዘላለሙ አሜን። በምስር አገር ከመሳፍንት ልጆች አንድ ያልተጠመቀ ጎልማሳ ነበር። ከክርስቲያን ውጭ የሆኑትን ሕግና መጻሕፍቶቻቸውን ተማረ። ከዕለታት አንድ ቀን ወደ ባህር ዳርቻ ሄደ። በፊት ያልተጠመቀ የነበረ በኋላ የተጠመቀ ክርስቲያን የሆነ አንድ ሰው አገኘ። ከዚህ በኋላ የንጉሥ ጭፍሮች ያዙት። ያቃጥሉት ዘንድ ጉድጓድ አዘጋጅተው በውስጡ እሳት አነደዱ። ሁኔታውን ለማወቅ ብዙ ሰዎች ተሰበሰቡ። የንጉሥ ጭፍሮች የያዙት ይህ ያልተጠመቀ ጎልማሳ ወደዚህ ሰማዕት ቀረበ። አንተ ከሃዲ ሰው ሆይ ወደ ሲኦል ለመግባት ለምን ትሮጣለህ? በኋላ ወደ ገሃነም ትወርዳለህ። አንተ እግዚአብሔርን ልጅ ታመልካለህና ሶስት አምላኮችም ታመልካለህና እኔን ስማኝ፣ ክፉ ነገርህንና ስድብህን ተው አለው። እርሱም መልሶ እኛስ የክርስቲያን ሕዝቦች ነን፣ ከሃዲዎች አይደለንም። አንድ አምላክን እናምናለን እንጂ እነርሱም አብ፣ ወልድ፣ መንፈስ ቅዱስ ይባላሉ። ወልድ ከአባቱ ከእግዚአብሔር የተለየ አይደለም፣ እርሱም ቃሉ ነውና። እንደዚሁ መንፈስ ቅዱስም የሃይማኖታችን ምስጢር ነው፣ ድንቅ ነው፣ ከእናንተም የተሰወረ ነው። ልቦናችሁ ሊመረምረው አይችልምና የአንተ ልብ ጨለማ ነው፣ የሃይማኖት ብርሃን አልበራበትምና እኔ አይሃለሁ። ከትንሽ ጊዜ በኋላ ብርሃን ወደ አንተ ይመጣል፣ የክርስቶስ ብርሃን በልብህ ይበራል። እኔ ስለ ስሙ እንደምጋደል አንተም ትጋደላለህ፣ እነሆ ስለ እርሱ እንደ እኔ ስቃይ ትቀበላለህ አለው።
ይህ ያልተጠመቀ ሰው ቃሉን በሰማ ጊዜ በእርሱ ላይ ፈጽሞ ተቆጣ። ጫማውን ከእግሩ አውልቆ ፊቱን አፉንና ራሱን መታው፣ ፈጽሞ አሰቃየው። ከሃዲ ሆይ የምትለው በእኔ ዘንድ አይሆንም አይሆንም አለው። ይህ ደግ ሰው መለሰለት፣ የምነግርህን ፈጽመ የምታስብበት ጊዜ አለ አለው። ያን ጊዜ አንገቱን በሰይፍ ቆረጡት፣ ስጋውንም ወደ እሳት ጉድጓድ ጣሉት። የእሳት ነበልባሉ ከፍ ባለ ጊዜ እንደ ታላቅ አጥር ሆነ። በእሳቱ ውስጥ 3 ቀንና 3 ሌሊት ተቀመጠ። የንጉሥ ጭፍሮች ቀንና ሌሊት ይጠብቁታል። ከዚህ በኋላ እንደ ወርቅ በእሳት የተፈተነውን ስጋውን አገኙት። እሳት ፈጽሞ አልነካውም። ይህንን ለንጉሡ ነገሩት። ስጋውንም ይቀብሩት ዘንድ አዘዘ። ይህ ያልተጠመቀ ጎልማሳ እያዘነ ወደ ቤቱ ሄደ። አልበላም አልጠጣም። አባቱና እናቱ ወንድሞቹም ወደ እርሱ ተሰብስበው ምን ይደርስብህ? ምን ደረሰብህ? ለምን አትበላም አትጠጣምን? አሉት። የጌታችን የክርስቶስ ሰማዕት የነበረውን የነገረውን ነገራቸው። እነርሱም አረጋጉት። ይህን ነገር ተው፣ የዚህን አሳሳች ነገር ታምናለህን? አሉት። ፈጽሞ አልተረጋጋም። በዚህ ጊዜ ይህ ያልተጠመቀ ጎልማሳ ብዙ ያልተጠመቁ ሰዎች የእነርሱ ወደ ሆነው አሳዊ ነቢይ መቃብር ለመሄድ ሲፈልጉ አየ። አባቱንም ከእነርሱ ጋር መሄድ እፈልጋለሁ አለው። አባቱንም በዚህ ነገር ፈጽሞ ደስ አለው። መጥቶ ዲናር ሰጠውና ጓደኛውን አደራ ብሎ ሄደ። ከጓደኛው ጋር እየሄዱ ሳለ ከእለታት አንድ ቀን ይህ ጎልማሳ ፊቱ የሚያበራ ሽማግሌ መነኩሴ በፊቱ ቆሞ ተመለከተ። ሽማግሌው መነኩሴም ትድን ዘንድ ና ተከተለኝ አለው። እንደዚህ እያለ 2 ጊዜ 3 ጊዜ በሌሊት ታየው። እነርሱም ከቦታው ደርሰው ስራቸውን በጨረሱ ጊዜ ተመለሱ። 7 ቀንም ከተጓዙ በኋላ ከገዳሙ ከበረሃው ደረሱ። እነርሱ በሌሊት እየሄዱ ሳለ እርሱ ግን ስጋዊ ስራ ለመስራት ግመሉ ላይ ወረደ። ጓደኞቹም ከጫካው ውስጥ ትተውት ሄዱ። በጫካውም ውስጥ ጠፍቶ ብቻውን በቀረ ጊዜ እያለቀሰ ተቀመጠ። አውሬዎችም እንዳይበሉት ፈራ። ያን ጊዜ በምስር አገር ከአባቱ ቤት ቅርብ የሆነውን የሰማዕቱን የቅዱስ መርቆሬዎስን ቤተ ክርስቲያን አሰበ። በልቡም ሁሉም ሰው ስዕለት ይሳላሉ፣ የለመኑትን ሁሉ ይፈጽምላቸዋል አለ። ያን ጊዜ ይህ ጎልማሳ እያለቀሰ የክርስቶስ ሰማዕት መቆሪዮስ ሆይ ከእነዚህ ከዱር አውሬዎች ካዳንከኝ፣ ያለ ችግርም ካወጣኸኝ እኔ ክርስቲያን ሆናለሁ አለው። እነው ጎልማሳው ይህንን በሚናገርበት ጊዜ አርያው ፈጽሞ ያማረ የክብር ልብስ የለበሰ በወርቅ መታጠቂያ ወገቡን የታጠቀ በፈረስ ላይ ሆኖ ወደ እርሱ መጣና በፊቱ ቆመ። አንተ ከየት ነህ? ከዚህ እንዴት ጠፋህ? አለው። የጉልበት ስራ ለመስራት ሄድኩ፣ እነርሱ ግን ትተውኝ ሄዱ አለው። አንተ ከኔ ጋርና በላይ ሆነህ በዚህ ፈረስ ላይ ተቀመጥ አለው። በፈረሱ ላይ ከእርሱ ጋር ተቀመጠ። ይህም ፈረስ በአየር ላይ በረረ። በምስር አገር ከሚገኘው ከሰማዕቱ ቅርቆሪዮስ ቤተ ክርስቲያን ውስጥ ፈጥኖ አደረሳቸው። ቤተ ክርስቲያኑ ተከፈተላቸውና እርሱም ከእርሱ ጋር በፈረሱ ላይ ሆኖ ገባ። ወደ ቤተ መቅደሱ መጋረጃ አደረሰውና ከእርሱ ተሰወረ። ጎልማሳው እየደነገጠ ቤተ ክርስቲያን ውስጥ ቆመ። በልቡም በውኑ ይህች ቤተ ክርስቲያን የክርስቲያኖች ናትን? አለ። መብራቶች ለስዕሉ ሲያበሩ አያቸው። ይህ ሁሉ በእርሱ ዘንድ እንደ ህልም ሆነበት። ዛሬ በጫካ ውስጥ አልነበርኩምን? እያለ በቤተ ክርስቲያን ውስጥ እስከ ማለዳ ድረስ ቆመ። የቤተ ክርስቲያኑ ጎበዝ ከቤተ ክርስቲያኑ ቆሞ አገኘው። እርሱም ሽፍታ መሰለው። ይህ የቤተ ክርስቲያኑ ጎበዝ ሊጮህ ፈለገና ዝም ብለህ ወደ ኔና ብሎ በእጁ አመለከተው። ጎበዙም ወደ እርሱ ቀረበ። ጎልማሳውም ይህች ቦታ ማን ትባላለች? አለው። ይህች በምስር አገር ያለች የቅዱስ መርቆሬዎስ ቤተ ክርስቲያን ናት አለው። ጎልማሳው ይህች የምስር አገር ናት አለው።
አሁን አለው ጎበዙ፣ አንተስ ልቡ እንደ ጠፋ ሰው ትናገራለህ። ወንድሜ ሆይ እነሆ የደረሰብህን ንገረኝ አለው። ያን ጊዜ ልቡ ተመለሰ። እንዴት ልቤ አይጠፋምን? እኔ በዚህች ሌሊት በእገሌ ገዳም እያለው እንዴት ወደዚህ እንደ ደረስኩ አላውቅም። ይህንን ነገር እግዚአብሔር ያውቃል እንጂ አለው። ጎበዙ የዚህችን ገዳም ስም በሰማ ጊዜ አደነቀ። የምትናገረውን አታውቅምን? በእውነት ልብ ጠፋ አላልኩምን? የዚህ ገዳም ልክ እስከዚህ ድረስ 22 ያህል ቀን ያስኬዳል። በእውነት አንተ ሽፍታ ስትሆን ብሩህ የሆነ የመርቆሪዎስ ሰማዕት ኃይል ይዞ ያለ ገመድና ያለ እግር ብረት አሰረ። ይህ ደግ ሰማዕት መርቆሪዎስ የዚህን ዓለም ክብር የተወና የናቀ ነውና፣ ከሃዲዎች ግን ከባድ ስቃይ አሰቃዩት። ሰማዕቱ ስለ ክርስቶስ ሞተ፣ እግዚአብሔርም በመንግስቱ ተቀበለው። በየቦታው ሁሉ በስሙ ቤተ ክርስቲያን ተሰራለት፣ በውስጡም እግዚአብሔርን ያመሰግኑታል። በእርሱ የታመኑትን ሁሉ ሰዎች ልመናቸውን ይሰማቸዋል፣ በጸሎቱም ይጠብቃቸዋል፣ ተአምራትንም ያደርጋል አለው። ጎልማሳው መልኩ እንዴት ነው አለው። ጎበዙ እርሱስ በአካል አንተን ይመስላል አለው። ስዕሉን አሳየው። ጎልማሳው የሰማዕቱ የቅዱስ መርቆሬዎስን ስዕል ባየ ጊዜ በእውነት ይህ በገዳም ውስጥ የታየኝ በፈረሱ ላይ ጭኖ ከዚህ ያደረሰኝ ቅዱስ ነው። በወገቡ ታጥቆት የያዙት የወርቅ ቀበቶ እነሆ ይህ ነው አለ። እነሆ እነግርሃለሁ፣ እኔ ያልተጠመኩ ሰው ነኝ። በዚች አገር አባቴ መስፍን ገዥ ነው፣ ስሙም ሪጋ ይባላል። ክርስቲያን ለመሆን ይህ ምልክት ይበቃኛል። እነሆ ወደ ሆነ ቦታ ደብቀኝ ለማንም ስራዬን አትግለጥ። የእግዚአብሔርን መንገድ ያስተምረኝ ዘንድ ያጸናኝ ዘንድ ወደ ቀናች ሃይማኖትም ይመልሰኝ ዘንድ አንድ ሽማግሌ ካህን አምጣልኝ አለው። ይህ ጎበዝ በአንድ ቦታ ውስጥ ብቻውን አስቀመጠው። እንደ ነገረውም ካህን አመጣለት። የክርስትና ጥምቀትንም አጠመቀው። የቤተ ክርስቲያን መጻሕፍትን እንዲሁም ቅዱስ ወንጌልን አመጣለት። እንደዚህ እየተማረ ተቀመጠ። ከዚህ በኋላ እነዚህ ያልተጠመቁ ሰዎች ከሄዱበት ቦታ በአንድ ወር ውስጥ ደረሱ። ሁሉም ያልተጠመቁ ሰዎች ዘመዶቻቸውን ለመቀበል መጡ። ይህም መኮንን አባቱ ከጓደኛው ጋር ተገናኘ። ጓደኛውም በጫካ ውስጥ እንደ ቀረና ትተውት እንደ መጡ ነገረውና መራራ ለቅሶ አለቀሰ። አባቱ ይህን በሰማ ጊዜ ልብሱን ቀደደ። ወንድሞቹና ልጁም እንደ እርሱ ልብሳቸውን ቀደው 40 ቀን እያለቀሱ ተቀመጡ። ከዚህ በኋላ አንድ ያልተጠመቀ ሰው ክርስቲያን የሆነውን ይህን ጎልማሳ ከቅዱስ መርቆሪዎስ ቤተ ክርስቲያን ሲወጣ ሲገባ አይቶ ሄደና ለአባቱና ለወንድሞቹ ነገራቸው። ልጃችሁ በጫካ ውስጥ ከሞተ የጠላሁት እንደሆንኩ ቆጠርሁት። ቅዱስ መርቆሪዎስ ቤተ ክርስቲያን ውስጥ በዚች ቀን ያየሁት እርሱ ነው። በእውነት እርሱ ልጃችሁ ይመስላል አላቸው። አባቱና እናቱ ወንድሞቹም በሰሙ ጊዜ ተነስተው ሄዱ። አገኙትና ያዙት። ያደረኸው ምንድን ነው? የእኛ ሃይማኖት ተከታይ በሆነው ገዢ መካከል አዋረድከን አሉት። እኔ ክርስቲያን ነኝ፣ የሕያው እግዚአብሔር ልጅ በሆነው በጌታችን በኢየሱስ ክርስቶስ አምናለሁ አላቸው። ይህም በተናገረ ጊዜ ከባድ ስቃይ አሰቃዩት፣ ወደ ጨለማ ጉድጓድ ጣሉት። 7 ቀንና 7 ሌሊት ያለ መብልና ያለ መጠጥ በዚያ ውስጥ ተቀመጠ። የቤታቸውን ጥራጊ ደፉበት። እናቱ ግን ቀንና ሌሊት ስለ እርሱ ታለቅስ ነበረ። ከለቅሷ ብዛት የተነሳም ይህን ጎልማሳ ልቀቁትና ወደ አስቄጥስ ገዳም ሄደ። በአባ መርቃርስም ገዳም እየተጋደለና አብዝቶ እየጾመ 2 ዓመት ተቀመጠ። ከዚህ በኋላ አንድ መነኩሴ ወደ ምስር ሂድና ሃይማኖትህን ግለጥ አለው። ተነስቶ ወደ ምስር ሄደ። አባቱ ይዞ ወደ ገዥ ወደ ንጉሥ ሐኪም ወሰደው። ይህ ልጃችን ነው፣ የእኛ የሆነውን ሃይማኖት ትቶ ወደ ክርስቲያን ሃይማኖት ተመለሰ አሉት።
ንጉሱ ጎልማሳውን ስለ አንተ የሚነገረው እውነት ነውን? አለው። ለንጉሱ የሆነውን ሁሉ ነገረው። ቅዱስ መርቆሪዎስ እንደታየው ከእርሱ ጋር በፈረሱ ላይ እንደተጫነው ከቦታው በፍጥነት እንዳደረሰው ከምስር ካለው ቤተ ክርስቲያንም ውስጥ እንዳደረሰው በቤተ ክርስቲያኑ ውስጥም ስዕሉን በገሃድ እንዳየ ነገረው። በገዳም ውስጥም እርሱ እንደታየው ተረዳ። ከሃዲው ንጉሥ አኪም ይህን ነገር በሰማ ጊዜ ፈጽሞ አደነቀ፣ እጅግም ፈራ። በሰማዕቱ በቅዱስ መርቆሪዎስም ቤተ ክርስቲያን እሰራ ዘንድ እንድትፈቅድልኝ እለምንሃለሁ አለው። ንጉሥ ቤተ ክርስቲያን እንዲሰራ አዘዘ። በዚያም በመላእክት አለቃ በሚካኤል ስም ሰራ። ዳግመኛም በሰማዕቱ በመርቆሪዎስ ስም ሰራ። በውስጧም ብዙ ተአምራትና ድንቅ ድንቅ ነገሮችን ተደረጉ። ይህ ጎልማሳ በእግዚአብሔር መንፈስ ቅዱስ ስጦታ ስለ ቀናች ሃይማኖት ትርጓሜ ሁለት መጽሐፎችን ደረሰ። አላውያንን፣ አረማውያንን የማያምኑትን አሸነፋቸው። እግዚአብሔርንም እያገለገለና በሰላም አረፈ። የዚህ ጎልማሳ ስም ዮሐንስ ይባላል። ዮሐንስ የተባለም በተጠመቀ ጊዜ ነው። ይህ ሁሉ በቅዱስ መርቆሪዎስ ሰማዕት ጸሎት ሆነ። የተአምሩ ብዛትና በረከቱ ከእኛ ጋር ለዘላለሙ ትሁን አሜን። በጥቁር ፈረስ ላይ የምትቀመጥ በሮም ሀገር የምትኖር መርቆሪዎስ ሆይ ሰላምታ ላንተ ይገባል። የመርገም ልጆች ባንተ ላይ እሳት ባነደዱብ ጊዜ ከተገረፈው ሰውነት እንደ ዝናብ ጎርፍ የፈረሰው ደም ነበልባሉን አጠፋው። የቅዱስ መርቆሪዎስ አምላኪ ሆይ ባሪያህን ሁሉም ሕዝበ ክርስቲያንን ከጻፈው በደለኛና ጸሐፊው በደለኛና ደካማ የምንሆን ከእኛ ሕዝበ ክርስቲያን ጋር ለዘላለሙ ጠብቀን፣ ከመከራ ስጋ ከመከራ ነፍስም አድነን። አሜን። ይሁን ይሁን። በጽኑ ስቃይና በብዙ መከራ ከወለደህ በኋላ ከጥፋት ውሃ የዳንክ መርቆሪዎስ ሴም ሆይ ሰላምታ ላንተ ይገባል። በገመድና በጅራፍ ካሰሩ በኋላ ብዙ ስቃይም በመቀበል ከገሞራና ከሰዶም ያመለክ መርቆሪዎስ ሎጥ ሆይ ሰላምታ ላንተ ይገባል። የጭፍሮች አለቃ መርቆሪዎስ ሆይ ዓይኖችህ ሰማይ ሰማይን እያዩ አንገተ ደንዳኖች እንዴት አንገትህን ቆረጡት? ስለዚህ ሰላምታ ላንተ ይገባል። ስጋ የተገረፈ ሰውነት የተንገላ